ሩሲያ በበርካታ የዩክሬን ከተሞች መጠነ ሰፊ ጥቃት ሌሊት አካሄዳለች ሩሲያ ብሔራዊ የአየርና የሚሳይል ጥቃቶችን በዩክሬን ዋና ከተማ ኬቭ ቀር ነው ያካሄደችው በጥቃቱ ቢያንስ አስራ ሁለት ሰዎች የተገደሉ ሲሆን በርካታ ሰዎች ቆስለዋል የምሽቱ ጥቃት የተከሰተው የሩሲያ የጦር መርከብ በክሪሚያ ወደብ ፌዶሲያ መመታቷን ተከትሎ ነው የሩሲያ አየር ድብደባዎች በዚህ መጠንና ስፋት የተቀናጁ እንዳልነበሩ ይነገራል ሩሲያ በአንድ ሌሊት በመላ ዩክሬን ከተሞች የተመረጡ ቦታዎች ላይ ነው የአየር ድብደባን ያካሄደችው በሩሲያ የአየር ድብደባዎች የተከሰቱ ውድመቶችና ሞቶች ከሊቪቭ ወደ ምዕራብ ዳኒፕሮ ና በምስራቅ ኬቭ በደቡብ ከኦዴሳ እስከ ዋና ከተማዋ ኬቭ ደርሷል የዩክሬን አየር ሀይል ቃል አቀባይ ዩሪ ኢሀት ሩሲያ ሃይፐርሶኒክ ክሩዝ ና ባላስቲክ ሚሳይሎችን ተጠቅማለች ብለዋል ሩሲያ ኤክስ የተባለውን መሳሪያ የተጠቀመች ሲሆን በአየር መቃወሚያ መከላከል የማይቻሉ የጦር ጀቶችን መጠቀሟን ቃል አቀባዩ ተናግረዋል ሩሲያ ሀገር አቀፍ የአየር ጥቃቶችን በዩክሬን ስታደርግ ዘመናዊ ጦር ጀቶችን የተጠቀመች እንደሆነ ና አየር ኃይል መከላከል የማይችለውን የጦር መሳሪያዎች መጠቀሟን የዩክሬን ባለስልጣናትም ተናግረዋል ሩሲያ በአሁኑ ጥቃቷ የዩክሬንን ማህበራዊ ና ወሳኝ መሰረተ ልማቶችን ኢላማ ያደረጉ ነበሩ ሩሲያ ለሊቱ ሙሉ ባደረገችው የአየር ድብደባ የዩክሬን ከተሞች የሚገኙ የጦር ካምፖች ና የጦር መሳሪያ ዲባዎችን ኢላማ አድርጋለች የዩክሬን የጦር መሳሪያ ማከማቻ ስፍራዎችንም የደበደበች ሲሆን የዩክሬንን መልሶ ማጥቃት አቅም ማዳከም ላይ ያተኮሩ የመደምሰስ ተግባራት ናከናውናለች ዩክሬን የጦር መሳሪያ ድጋፍ ከአሜሪካና ና ከአውሮፓ ህብረት አጊንሳ በነበረበት ወቅት የሩሲያን ጦር በከፍተኛ ደረጃ ስታጠቃ ነበር የአሜሪካ ኮንግረስ ለዩክሬን የሚሰጠውን የጦር መሳሪያ ድጋፍ ድጋፍ ማስቀረቱ ዩክሬን ለጥቃቱ ምላሽ ለመስጠት እንዳትችል አድርጓታልም ተብሏል አሜሪካ የምትሰጠውን የጦር መሳሪያ ድጋፍ መከልከሏ የዩክሬን ጦር በነበረው የጦር መሳሪያዎች ሩሲያን እንዲዋጋ ሆኗል ዩክሬን ድንገት ጥቃት በማድረስ የሩሲያ ጦር ላይ መጠነኛ ጉዳት ቢያደርስም የሩሲያ ጦርን ከዩክሬን ምድር ጠራርጎ ማስወጣት አልቻለም ሩሲያ እንደ ኤሮፓያን አጣጠር በ24 የያዘቻትን ክሪሚያ ደሴት ወደ ሩሲያ ግዛት በህዝበ ድምጸ ውሳኔ እንድትቀላቀል ተደርጓል በተጨማሪም ሩሲያ በጦርነት ደግሞ ሁለት ግዛቶችን ወደ ራሷ ግዛት ቀላቅላለች ዩክሬን ከ 2 ያ ወደ ሩሲያ ግዛት የተቀላቀለችውን ክሪሚያ ጨምሮ ሌሎች ሁለት ግዛቶቿን ከሩሲያ ጦር ለመንጠቅ እየተዋጋች ነው ሩሲያ ከክሪሚያ እስከ ሞስኮ የዘረጋችው ድልድያ አለ ክሪሚያ ድልድዩን ለማፍረስ ተደጋጋሚ ሙከራን አድርጋለች የሩሲያ ጦር ከክሪሚያ እንዲወጣ ዩክሬን ደጋግማ ጥቃቶችን ያደረሰች ቢሆንም የሩሲያ ባህር ኃይል የሚገኝባት ክሪሚያን ማስለቀቅ አልቻለችም ከምዕራባውያን በድጋፍ ያገኛቻቸውን የጦር መሳሪያዎች ዩክሬን ይችን የወደብ ከተማ መልሶ ለመያዝ በሚል ጨርሳለች ሩሲያ በክሪሚያ ባህረ ስላጤ ከሩሲያ ጋር የሚያገናኝ ትልቅ ድልድይ የገነባች ሲሆን ክሪሚያ ለሩሲያ የወታደራዊ ፖለቲካና ኢኮኖሚያ አውታር እንድትሆን አድርጋታለች ክሪሚያ የአውሮፓ ሀይሎችን መከላከል የምትችልበት ስትራቴጂክ ምድሯ በመሆኗ ሩሲያ በቀላሉ አሳልፋ አትሰጣትም ዩክሬን እችን ስትራቴጂክ ምድር መልሳ እንድትቆጣጠር አሜሪካና የአውሮፓ ሀገራት የቻሉትን ቢደግፉም የሩሲያ ጦር ይህንን ስትራቴጂክ ምድር በከፍተኛ ትኩረት እየጠበቀ ይገኛል የሩሲያና ዩክሬን ጦርነት ከመጀመሩ በፊት ምስራቃዊ ዩክሬን የሚገኙ ሁለት ክልሎች የዩክሬን ጦር ጋር ይዋጉ ነበር ዩክሬን ሁለቱ አማጽያን ቡድኖች በከፍተኛ የጦር መሳሪያዎች ለማንበርከክ ያደረገችው ጥረት አልተሳካም ሩሲያ ወደ ጦርነቱ ስትገባ ከዩክሬን ጋር የሚዋጉት አማጽያን ቡድኖችን የተቆጣጠረ ሲሆን የሁለቱ ግዛቶች የህዝብ ጥያቄ በሚል በህገ መንግስቷ ግዛቶቹ ወደ ሩሲያ መቀላቀል እንደሚፈልጉ አረጋግጠናል በሚል ወደ ሩሲያ እንዲቀላቀሉ ተደርጓል ሩሲያ በያዘቻት ክሪሚያ ፌዶሲያ የሚገኘው የጥቁር ባህር ወደብ ላይ ዩክሬን በሰነዘረችው ጥቃት የሩሲያ የጦር መርከብ ላይ ጉዳት አድርሳለች ሩሲያ በዩክሬን ኃይሎች ላይ መለሳ በማጥቃት ጉዳት አድርሳለች በመላው ዩክሬን የአየር ድብደባዎችን በማድረግ የዩክሬንን የማጥቃት አቅም ለማዳከም ዘመቻው የተሳካ ነበር ተብሏል በቀድሞ ሶቪየት ህብረት ዘመን ጠንካራ መከላከያ ና የኢኮኖሚ ማዕከል የሆነችው ክሪሚያ ሩሲያ እንደ ኤሮያን አጣጠር በ2ያ14 የግዛት ያካለች በሚል ወስዳት አለች የሩሲያና የዩክሬን ጦርነት ከጀመረ በኋላም ከዩክሬን ሁለቱን ወሳኝ ግዛቶች በህገ መንግስቷ ወደ ግዛቷ አስገብታለች ሩሲያ እነዚህን ግዛቶች መለሳ የግዛቱ አካል ካደረገች በኋላ ዩክሬን በአሜሪካ ና በአውሮፓ ህብረት ድጋፍ ራሽያ የወሰደቻቸውን ሶስት ግዛቶች ለማስመለስ የተለያዩ ውጥረቶችን አድርጋለች ሩሲያ የዓለም አቀፉ ማህበረሰብ ወራሪ እንዳይላት በታሪክና በህግ የራሷ እንደሆኑ የምትከራከርባቸውን ግዛቶች ተቆጣጥራ ይዛ ቆይታለች በቀድሞ የሶቪየት ህብረት ዘመን ህብረቱ ጠንካራ የነበረውን አንጓዎች በመያዝ ሩሲያ በዘመናዊ አለም ጠንካራ እንድትሆን እየሰራች ነው በክሪሚ የውጭ ወረራን በባህር ኃይል ትከላከል የነበረችው ሶቪየት ህብረት ዛሬም ሩሲያ የጥንቱን አቅሟን መልሳ ይዛለች የቀድሞ ሶቪየት ህብረት የአለም የምግብ ቅርጫት የሚለውን ትርክት መልሳ በመቆጣጠር ለሩሲያ ጉልበት ፈጥራለች በቀድሞ የሶቪየት ህብረት ዘመን በኒኩሌር ጣቢያዎች ሀብቷ የምትታወቀው ሀገር በዩክሬን አማካኝነት ያጣችውን አቅም መልሳ መቆጣጠር ችላለች